የጦርነቱ መንስኤ ኢትዮጵያ ላይ የሚታዩ አዳዲስ ግኝቶችና በዓለም ላይ የማይታወቁ ታላላቅ ሮኬቶች ወደ ሰማይ መወንጨፍ ሲሆን ሁሉም ሀገራት የሚዋጉት ከኢትዮጵያውያን ጋር ሳይሆን ስጋ ለበስ ከሚመስሉና ከሰው እንቅስቃሴና ፍጥነት በላይ ከሚወነጨፉ ሰው ሰራሽ ምስሎች ጋር ነው። ያን ጊዜ ዓለም ከተፈጠረ ጀምሮ በኢትዮጵያ ታይተው የማይታወቁ ድንቅ ስራዎችና የምርምር ውጤቶች ለዓለም ይፋ በማድረግ የዓለማችን ልዕልት ሀገር መሆኗን ታውጃለች። እነዚህ ብርቅዬና ድንቅ ስራዎቿ ከየትም የመጡ ሳይሆኑ ከማይታወቅ ዘመን ጀምሮ በየጫካውና በየበረሃው በየገዳማቱ ስውራን በሆኑ የቁርጥ ቀን ልጆቿ የተሰሩ ናቸው። በየገዳማቱ በየበረሃው ስለተሰደዱ ፍቅርን ሰላም ከጤና ፍቅርን ከበረከት ጋር ይስጥልን። እንዴት ቆያችሁን ውድ የኢትዮጵያ ሚዲያ ቤተሰቦቻችን? ሰብሎ ወጌል ጸጋ ነኝ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በዛሬው መርሃ ግብራችን ፌላሌም ሌሞንም ከተሰኘው የቀመረ አቡሻህርና የሳልሳዊ ቴድሮስ ዘመነ መንግስት ከሚለው መጽሐፍ ላይ ሀገራችን ኢትዮጵያን በተመለከተ የሰፈረ ጽሑፍ ይዘንላችሁ ቀርበናል። አብራችሁን ቆዩም። ይህ መሳሪያ አሉ ወደ ሶስተኛው ክፍል ከገባም በኋላ መሃል ላይ ወደ ቆመው ግዙፍ መሳሪያ እያመላከቱ፣ ይህ መሳሪያም ዓለም ከተፈጠረበት ከአራተኛው ቀን ጀምሮ በየትኛውም ዓለም ላይ ከሰማይ በታች የሆነውንና የተደረገውን ስራ በዝርዝር የሚያሳይ ሲሆን መረጃውን የሚያሰባስበውም ዓለምን ከሚመግቡና በእያንዳንዱ ወር በሰማይ ላይ ከሚታዩ ከ12 ከዋክብት ጋር እየተገናኘ ነው። መሳሪያው ማንኛውንም መረጃ ፈልገህ የምታገኝበትና ዓለም ተፈጥሮ እስከሚያልፍበት ጊዜ ያለውን መረጃ አሰባስቦ የያዘ መሳሪያ ነው። መረጃውን የሚሰጡት ከዋክብትም በቁጥር 12 ሲሆኑ ስማቸውም እስካሁን ድረስ የትኛውን መጽሐፍ ላይ አልተከተበም። እነዚህ 12ቱ ከዋክብት ከሌሎች ከዋክብት የሚለዩበት ድንቅ ስራቸው ዓለም ላይ በሰው ልጆች ህይወት ውስጥ የምትሰራን እያንዳንዷን ጥቃቅንና ታላላቅ ስራ ልቅም አድርገው የመቅረጽና የመያዝ አቅም ያላቸው መሆናቸው ነው። በትክክለኛ የአቡሻህር መምህራን የአቆጣጠር ስልት የሰው ልጅ እድል የሚወሰን በ12ቱ ከዋክብት ሲሆን ከዚህ የተለየ ሌላ የአቆጣጠር ስልት ቢኖርም ስለ ማንኛውም የሰው ዘር ግለ ታሪክ በምስል የተደገፈ መረጃ የሚገኝበትና የሚቆጠርበት ቀመር ግን ይህ ነው። ከመጀመሪያው ሰው ከአዳም ጀምሮ እስከ ምጽአተ ድረስ የሚነሳው የእያንዳንዱ ትውልድ ታሪክ በእነዚህ ከዋክብት ውስጥ ተመዝግቦና ተቀርጾ የሚኖር ሲሆን ይህ አሰራር የቀመር ትምህርት በተገለጠለት በአዳም ሰባተኛ ትውልድ በሄኖክ የተገኘ ነው። ከዋክብቱ የሚወጡበትና የሚገቡበት መስኮት፣ የሚሄዱበት የአየር ክልል ተሰፍሮና ተቀምሮ ይታወቃል። እያንዳንዳቸው ዓመቱን ለ12 ተካፍለው ስለሚመግቡ በየትኛው ወር የትኛው ኮከብ እንደሚመግብ ለመረዳት ሲያስፈልግ እነዚህ ከዋክብት የሚመገቡትን ቀመር ከዚህ ማሽን ጋር በማገናኘት ያለምንም መቸጋገር መረጃዎቹን በቀላሉ ማግኘት ይቻላል። በምሳሌ ለማስረዳት ያክል የመጀመሪያው ሰው አዳም በዚህ ምድር ላይ 930 ዓመት ሲኖር ምንምን ሰርቶ አለፈ የሚለውን ለመረዳት ሙሉ እንቅስቃሴው ከምስልና ከንግግሩ ጋር ተቀርጾ የምታገኝበት የመረጃ ማዕከል ነው። ማንኛውም ሰው የራሱንም ሆነ የሌላውን መረጃ እንዴት ማግኘት እንደሚችል የሚያስረዳ ለዚሁ ተብሎ የተዘጋጀ ዘዴ ቢኖረውም በዋናነት ግን የምትፈልገውን ሀሳብ ከዚሁ ማሽን ላይ የፈለግከውን ሀሳብ ጽፈ እንዲፈልግልህ ማዘዝ ብቻ ነው የሚጠበቅብህ። አዳም ከተፈጠረበት ጊዜ ጀምሮ ማንኛውም የሰው ልጅ እስከሚኖርበትና እስከ ህልፈተ ህይወቱ ድረስ የተናገራትንና የተገበራትን ነገር በሙሉ ከነ ምስሉ በእያንዳንዷ ቀንና ሰዓት የተደረገችውን ንግግር ሳትቀር ቁልጭ አድርጎ ያሳያል። ይህ አሰራር የተቀነባበረ ምትሃት እንዳልሆነም የምንረዳው እያንዳንዳችን ከውልደታችን ጀምሮ በየጊዜው የሰራነውን ሰርተን የረሳነውን ስራችንን ሳይቀር ከነ አለባበሳችን፣ ከነ ተክለ ቁመናችን፣ ከነ ሙሉ ንግግራችንና እንቅስቃሴያችን ቁልጭ አድርጎ ሲያሳየን ነው። ቴዎድሮስ ሲነግስ በሞቱት አባቶቹ ታሪክ የሚነታረከውን ትውልድ የሚያስታርቅም ይኸው መሳሪያ ነው። በየዘመኑ የተነሱ ነገስታት ሰው በመሆናቸው ሳያጠፉ ያለፉ ናቸው ማለት አይቻልም።
አብዛኞቹ ጥፋቶቻቸው ግን ባለማወቅ የተሰሩ እንጂ ያሁኑ ትውልድ እንደሚያስበው አንዱን ብሔር ከአንዱ ብሔር ለይተው ለማጥቃት ያደረጉት አልነበረም። ይህ ፍልስፍና አይደለም፣ አሁን በነገርኩህ ቀመር ከመረጃ መሰብሰቢያው መሳሪያ የተገኘ እውነት እንጂ። ይህ ስርዓተ ጥበብ በዚህ ክፍል በኢትዮጵያውያን ከተዘረጋ አመታት አልፈዋል። የምንጠብቀው ነገር ቢኖር ኢትዮጵያ በፈጣሪ ፍቃድ የሁሉም ሀገራት ልዕልት የምትሆንበትን ቀን ብቻ ነው። ጥንታዊውን ራእየ ሳቤላንና ገድለ ሲኖዳን መጽሐፉን አግኝተ አንብኸው ከሆነ በቴዎድሮስ ዘመን ኢትዮጵያ ምን እንደምትመስል እንደሚከተለው አስቀምጦታል። ይህን መረጃ በማቴዎስ ወንጌል ምዕራፍ 24 የአንድምታ ሊቃውንት ራእየ ሳቤላንና ራእየ ሲኖዳን ገድለ ፊቅጦርን በመጥቀስ በመጠኑም ቢሆን አውስተውታል። መረጃው ምንም ዝርዝር አሰራኑንና ዘመኑን ገልጦ ባይናገርም ኢትዮጵያ ውስጥ ዓለምን አንድ አድርጎ የሚገዛ ቴዎድሮስ የሚባል ኢትዮጵያዊ ንጉስ እንደሚነግስ በግልጽ ያትታል። እንዲህ ይላል፣ ለ40 ዓመታት ያህል ቴዎድሮስ ይነግሳል። በዚያ ወራት ነብርና ፍየል፣ አንበሳና በሬ፣ በግና ተኩላ በአንድ ላይ ይውላሉ። እነዚህ አንዱ ከአንዱ ጋር ተቃራኒ ቢሆንም ያ ዘመን ግን የፍቅር ዘመን ከመሆኑ የተነሳ በጠላትነት አይተያዩም፣ ተስማምተው ይኖራሉ። ያን ጊዜ በዓለም ላይ የሚኖረውም አንድ ሃይማኖት ብቻ ነው። ያን ጊዜ የኢትዮጵያው ንጉስ አጼ ቴዎድሮስ በእምነት ልዩነት ያላቸውን ሰዎች ይሰበስባቸዋል። በቴዎድሮስ መሪነት ከሁሉም ሀገራት የተውጣጡ በሳል ሰዎች ዓለምን ወደ አንድ ስምምነት የሚያመጣ ሀሳብ ያቀርባሉ። ሀሳቡም በኤልያስ ዘመን እንደሆነው ሁሉም በየእምነቱ መስዋዕት ሰውቶ መስዋዕቱን የተቀበለለትና በመስዋዕቱ ላይ ምልክት የሚታይለት ትክክለኛ መሆኑ ይረጋገጣል የሚል ሀሳብ ነው። ያን ጊዜ ኢትዮጵያና እስክንድሪያ አንድ ሆነው በሚሰዉት መስዋዕት ላይ የናዝሬቱ ኢየሱስ እኔ ነኝ የሚል ጽሑፍ ይታያል። ሁሉም ይህንን የፈጣሪ ምስክርነትን በማየት ሲያረጋግጡ እስከዚያ ዘመን ድረስ ፈጣሪያቸውን በመበደላቸው ወንድሞቻቸውን በማስቀየማቸው ተጸጽተው ንስሐ እንደሚገቡና ስርዓት አምልኮታቸውን ሲፈጽሙበት ቤተ እምነታቸውን ሲመሩበት የነበረውን መጽሐፋቸውን በመቅደድና በማቃጠል ሁሉም ወደ አንዲቷ የተዋህዶ ሃይማኖት እንደሚመጡ ይናገራል። ምንም መስዋዕቱን የሚሰዋው የእስክንድሪያ ፓትርያርክ ከኢትዮጵያው ፓትርያርክ ጋር ሆኖ ቢሆንም የኦርቶዶክስ ተዋህዶ ሃይማኖትን ወክሎ የሚዋጋው ንጉስ ኢትዮጵያዊው ንጉስ ዳግማዊ ቴዎድሮስ ነው። ጦርነቱም የሚሆነው በተዋህዶ ሃይማኖት ተከታዮችና በሌላ ቤተ እምነቶች መካከል ነው። ከሁሉም የዓለም ሀያላን ሀገራት ጋር የምትፋለመው ኢትዮጵያ ብትሆንም በእምነት ለሚመስሏት የተዋህዶ እምነት ተከታይ ሀገራትም ከለላ መስጠት የምትችልበትን ዘዴ በአንድ ስውር ቦታ ውስጥ አስቀድማ ሰርታ ትጨርሳለች። የጦርነቱ መንስኤ ኢትዮጵያ ላይ የሚታዩ አዳዲስ ግኝቶችና በዓለም ላይ የማይታወቁ ታላላቅ ሮኬቶች ወደ ሰማይ መወንጨፍ ሲሆን ሁሉም ሀገራት የሚዋጉት ከኢትዮጵያውያን ጋር ሳይሆን ስጋ ለበስ ከሚመስሉና ከሰው እንቅስቃሴና ፍጥነት በላይ ከሚወነጨፉ ሰው ሰራሽ ምስሎች ጋር ነው። ያን ጊዜ ዓለም ከተፈጠረ ጀምሮ ኢትዮጵያ ታይተው የማይታወቁ ድንቅ ስራዎቿንና የምርምር ውጤቶቿን ለዓለም ይፋ በማድረግ የዓለማችን ልዕልት ሀገር መሆኗን ታውጃለች። እነዚህ ብርቅዬና ድንቅ ስራዎቿ ከየትም የመጡ ሳይሆኑ ከማይታወቅ ዘመን ጀምሮ በየጫካውና በየበረሃው በየገዳማቱ ስውራን በሆኑ የቁርጥ ቀን ልጆቿ የተሰሩ ናቸው የሚል ጥንታዊ መረጃ ከላይ ከጠቀስኩልህ ከገድለ ፊቅጦር፣ ከራእየ ሲኖዳ፣ ከራእየ ሳቤላ፣ ከራእየ ኤልያስ ውስጥ ይገኛል። ከላይ የተገለጸውን ታሪክ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሁልጊዜ የምትናገረውና የምታስተምረው ቢሆንም አሰራሩ እንዴት እንደሆነና በመቼ ዘመን እንደሚፈጸም ዘመኑን በቁጥር አላስቀመጠችም። ቤተ ክርስቲያኗ ይህን ዘመን ቀመሩን በሚያውቁት ሊቃውንቶቿ መቁጠር ተስኗት ሳይሆን እነዚህ የቀመር ሊቃውንት ከላይ የተዘረዘረው ታሪክ የሚፈጸምበትን ጊዜ፣ ሰዓት፣ ዓመተ ምሕረት ቆጥረውና ዘርዝረው የጻፉትን የቁጥር መጽሐፍ ምዕራባውያን ከገጸ ምድር ስላጠፉት ብቻ ነው። በዚህ ሁሉን ቀርጾ በያዘው መረጃ ሰጪ መሳሪያ እንዳየነው ስለዚህ ዘመን፣ ስለ ንጉሱ፣ ስለ ቤተሰቦቹ፣ ስለ አነሳሱ፣ ስለ ጦርነቱ አጀማመር ምክንያታዊ መንስኤ፣ ስለ ሁሉም ነገር ማብራሪያ የሚሰጡ ቀመራቸው ያለቀላቸው ብዙ መጻሕፍት በብራና ተጽፈው በየገዳሙ ተቀምጠው ነበረም። ነገር ግን ይህን የማይፈልገው ሰይጣን ወዳጆቹን እያስነሳ በጦርነትም በዘረፋም በገንዘብም በማታለል ከምድረ ኢትዮጵያ እንዲጠፉ አድርጓቸዋል። ከእነዚህ ውስጥ እንዲያውም ጥቂቱ
ሮኬቶቹ በጣም በከፍተኛ ጥንቃቄ በአውሮፓውያን ምስጢራዊ ቦታ እየተጠበቁ ይገኛሉ። ወደዚህ ዘመን ክስተቶች ለመልስህና ሁሉም ሀገራት መስዋዕቱን አቅርበው ምልክቱ የግብጽና የኢትዮጵያ ፓትሪያርኮች ባቀረቡት መስዋዕት ላይ ከሚታየው የፈጣሪ ምስክርነት በተጨማሪ ሁሉም የሃይማኖት መሪዎችና የእምነቶቻቸው ተከታዮች የአንዳቸው ከሌላው ሃይማኖት ልዩነት የተፈጠረበትን ምክንያት ጊዜ ሰዓት ከ12ቱ ከዋክብት ጋር በሚያገናኘው መሳሪያ አማካኝነት ይመለከታሉ። በየዘመናቱ የሆነውን ክስተት ቀርጾ በሚያስቀምጠው በዚህ መሳሪያ ካረጋገጡ በኋላ ሁሉም ዓለማት ወደ አንድ የሃይማኖት ስምምነት ይመጣሉ። ከሚያዩት ምስል በተጨማሪ ደግሞ ስህተታቸው ምን ላይ እንደነበረ መሳሪያው በተዘረጋለት አሰራር የሁሉንም ስህተት በንጽጽር ያቀርባል። ሁሉም የያዘው ሃይማኖት ስህተት መሆኑን ሲያረጋግጥ የየቤተ እምነቱ ተከታይ እጁ ላይ የሚገኘውን የክህደት መጽሐፍ ወደ እሳት እየወረወረ ከጣለ በኋላ በቴዎድሮስ ንጉሠ ነገሥት ኢትዮጵያ የሁሉም ሀገራት ልዕልት መሆኗ በአዋጅ ሲነገር ያን ጊዜ ይህ ስውር እንቅስቃሴ ኢትዮጵያ ውስጥ በይፋ ስራውን ይጀምራል። ይህ መሳሪያም በሚዘረጋለት የረቀቀ ዘዴ ይህን መረጃ ወደ ተፈለገው ቦታ ያደርሳል። በየቤቱ በሚቀመጥ ዘመናዊ መሳሪያ አማካኝነትም የተፈለገውን መረጃ ከመረጃ መስጫ ሰሌዳው ላይ በመጻፍ የማንኛውንም ግለ ታሪክ በምስልና በድምፅ መስማት ይቻላል። ይህ መሳሪያ ኢትዮጵያውያን ከላይ የነገርኩህን ችግሮች ከመስማት የሚያርፉበትና እፎይ የሚሉበት የስራችን ድንቅ ውጤት ነው። በዚህ ዘመን የኢትዮጵያ ልዕልና እንወስዳለን ብለው የሚነሱ ጠላቶች እንኳ ቢኖሩ አንድም ኢትዮጵያዊ ለጦርነት እንዲሄድ አይገደድም። ለጦርነት የሚዘምትን ጠላት አንድ ሰዓት ባልሞላ ጊዜ ውስጥ ሲያስፈልግ ከነ ህይወታቸው የሚማርክ፣ ሲያስፈልግ ውቅያኖስ ውስጥ የሚያሰምጥ፣ ሲያስፈልግ መሳሪያቸውን ቀምቶ እጅ ወደ ላይ የሚያስብል፣ ሲያስፈልግ ከጭንቅላታቸው ያለምንም ደም መፍሰስ የማሰቢያ ሰሌዳቸውን አውጥቶ መውሰድ የሚችል ስርዓተ ጥበብ የተገጠመለት መሳሪያ ነው። መሳሪያው ጠላትን የሚመልሰው በእንዲህ አይነት ጥበብ ብቻ አይደለም። ኢትዮጵያን ለመውጋት የሚሰሯቸውን የሮቦት ወታደሮችም አይናቸው እያየ ከፊታቸው እንዳይሰሩ በቀመር በመቆለፍ በእሳት በማቃጠል ተመልሰው እነርሱን እንዲወጉ በማድረግ በነፋስ በህዋ ላይ በማንጠልጠል ጭምር ነው። ነገር ግን ይህ ዘመን የፍቅር ጠላትን የመውደድ ዘመን ስለሆነ ምንም ኢትዮጵያን ለመውጋት የመጣ ጠላት እንኳን ቢሆን አሁን በነገርኩህ መንገድ ያለምንም ደም መፋሰስ እንዲመለስ ይደረጋል እንጂ ከዚህ በፊት እንደነበረው የከፋ ጦርነት አይነት የየትኛውም ሀገር ዜጋ እንዲሞት አይፈለግም። ኢትዮጵያ ልዕለ ሀያልነቷን ስታረጋግጥ ለሌሎች ሀገሮች ፍቅርን በተግባር የምታሳያቸው ጠላቶቿን በመውደድና መግደልና ኃይልን መጠቀምን በታሪክ ብቻ በመንገር ነው እያለ የመጽሐፉ ታሪክ ይቀጥላል። እንግዲህ መጽሐፉን ካገኛችሁት እንድታነቡት እንጋብዛለን። ፊላሌም ሊሞንም ከሚለው መጽሐፍ ላይ ግን በዛሬው መርሃ ግብር ይህንን ሀሳብ አቀበልናችሁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ መርሃ ግብር ደግመን እስከምንገናኝ ቸር ቆዩን። አበቃን።